ጉዞአችንን ከቦሌ ዓለም አቀፍ ኤርፖርት ጀምረን በመራቦ ያግራችን ክፍል ወደምትገኘው ወደ ለምለሚቷ ምድር ወደ ቤንሻንጉል አደረግን። አንድ ድንቅ የሆነ የሴቶች አዳሪ ትምህርት ቤት ልንጎበኝ። ከቤንሻንጉል ዋና ከተማ ሶሳ 40 ኪሎ ሜትር ርቀት ላይ በሚገኘው ልዩ ስሙ ሆሞሻ በሚባል ስፍራ ላይ ከ100 ሚሊዮን ብር በላይ ወጪ ተደርጎ የተገነባ ልዩ ትምህርት ቤት ነው። ፋሮ የሴቶች አዳሪ ትምህርት ቤት ምስረታውንና የዋና ቢሮ መቀመጫውን በእንግሊዝ ለንደን ያደረገው የፋሮ ፋውንዴሽን የተለያዩ የልማት ስራዎችን በመስራቅ አፍሪካ ባለው ሀገሮች ላይ የሚሰራ ሲሆን በሀገራችን ኢትዮጵያም በቤንሻንጉል ክልል ከዛሬ 5 ዓመት በፊት ባስገነባው ልዩ አዳሪ ትምህርት ቤት ውስጥ በትምህርት ደረጃቸው የተሻሉ ሴት ተማሪዎችን ተቀብሎ ከ9ኛ እስከ 12ኛ ክፍል በማስተማር እነሆ ዛሬ ለመጀመሪያ ዙር ምርቃት የደረሱ ተማሪዎቹን በደማቅ ሁኔታ ሊያስመርቅ ችሏል። ፋሮ ፋውንዴሽን እንግዲህ ያው ኢትዮጵያ ውስጥ በኢንተርናሽናል ኤንጂኦ ስም ነው የተመዘገበው። UK ነው የተመሰረተው። ዋና መስሪያ ቤታችንም እዛ ነው ያለው እና በጣም ያንግ ኦርጋናይዜሽን ነው። ኢትዮጵያ ውስጥ ስራ ከጀመረን ወደ 6 አመት አካባቢ ሆኖናል። 2016 በፈረንጆች አቆጣጠር ላይ ነው ሬጅስተር ያደረግነው። ብዙ ስራዎችን ነው የምንሰራው። በዋናነት ያው ትምህርት ላይ፣ ጤና ላይ፣ እርሻ ላይ እና ደግሞ የውሃ ምንጮችን የውሃ ሶርሶችን ማጎልበት ላይ እንዲህ አይነት ስራዎችን እንሰራለን። ትምህርት በጣም ዋናው ፎከሳችን ነው። በአሁኑ ሰዓት እየሰራን ያለነው ቤንሻንጉል ጉሙዝ ክልል ውስጥ ነው። ስንጀምር የጀመርን አካባቢ ሶማሌ ክልል ውስጥም ስራ ለመስራት ጥረት አድርገናል። አሁን ግን ሙሉ ትኩረታችንን ቤንሻንጉል ጉሙዝ ውስጥ አድርገን እዛ ነው እየሰራን ያለነው። We are privately funded foundation. We are founded by our chairman. የፋሮ ፋውንዴሽን የፋይናንስ ድጋፍ የሚያገኘው ከአንድ ግለሰብ ነው። በፋይናንስ የሚደግፈን ሊቀመንበራችን ሲሆን አፍሪካን ለማልማት ለብዙ አመታት ሲፈልግ የነበረ ሰው ነው። ከአስር አመታት በፊትም መቀመጫውን እንግሊዝ ያደረገ በጎ አድራጎት መመስረት ፈለገ። ይህም በጎ አድራጎት በዋነኛነት ትኩረት የሚያደርገው በመስራቅ አፍሪካ ልማት ላይ ሲሆን ራዕያችንም በኢኮኖሚ የተነቃቃችን አፍሪካ መፍጠር ነው። An economically vibrant Africa. በቤንሻንጉል ጉሙዝ ክልል ውስጥ ነው እንግዲህ በስፋት ምንሰራው ይያለው። ቀደም ብዬ እዚህ ስንመጣ በስፋት የተነገረን ከህብረተሰቡም ከመንግስት ባለስልጣናትም ከተለያዩ ወገኖች የሴቶች የትምህርት ሁኔታ በጣም ደካማ እንደሆነ፣ በተለይ ደግሞ ትምህርታቸውን ገፍተው እንደማይሄዱ የአንደኛ ክፍልን ካጠናቀቁ በኋላ ወደ ሁለተኛ ደረጃም ወደ ከፍተኛ ትምህርትም እንደማይገቡ ይልቁንም ወደ ትዳር ወደ ተለያየ ነገር ውስጥ እንደሚገቡ ስለሰማን ያንን ነገር ለማሻሻል ለመለወጥ
የግድ በትምህርታቸው ሰክሰስፉል የሆኑ ልጆችን ማፍራትና ለሌሎችን ማሳየት አርአያ እንዲሆኑ ማድረግ አስፈላጊ ሆኖ ስላየ ነው ይህንን ትምህርት ቤት በዋናነት ሮል ሞዴል የሚሆኑ ልጆች ለማፍራት እነሱም የተመለሱ ደግሞ ኮሚኒቲያቸው ውስጥ ሌሎችን የሚያነሳሱበት በትምህርት ማመን እንዲጀምር ህብረተሰቡን የሚቀሰቅሱበትን ነገር ለመፍጠር ነው ይህን ትምህርት ቤት ያቋቋም ነው። መጀመሪያ የስምንተኛ ክፍል ስንማር ሚኒስትሪ ወሰድን። ከዛ በኋላ ውጤቴ ከ50 በላይ ስለሆነ የመመዝገብ እድል ነበረኝ ለፈተናው። ከዛም በኋላ በመማርበት ትምህርት ቤት ከሌሎች ተማሪዎች ጋር ፈቃደኝነታችን ተጠይቆ ተመዝግቦ ይሰጣል። ከዛ ለቤተሰባችን ይደወልና የምንፈተንበት ቀን ይነገረናል። ከዛ ፈተናውን እንወስዳለን። ከዛ ውጤት ጠበኩኝ አልፌያለሁ። ከዛ በኋላ ይዤ የመጣቸው ማቴሪያሎች ተነገረኝ። ከዛ መጣሁ። የመማር ማስተማር ሂደቱ በጣም አሪፍ ነው። አስተማሪዎችን በፈለግናቸው ጊዜ እናገኛቸዋለን። የምንፈልጋቸውን ጥያቄ እንጠይቃቸዋለን። ፍሪ አድርገው ነው የሚያስተምሩን። ሲያስተምሩን እና የፈለግነውን ጥያቄ እንድንጠይቃቸው ያደርጉናል እና በጣም እውቀታቸውን ከእውቀታቸው በላይ ነው የሚሰጡን። በጣም ኮንፊደንሳችን እንዲጨምርልን ያደርጉልናል እና በጣም አሪፍ ነው እዚህ ማስተማር ሂደቱ ማለት ነው። I found Ethiopian curriculum to be a very modern curriculum especially የኢትዮጵያን የትምህርት ስርዓት በተለይ በቅርብ የተሻሻለውን ዘመናዊ ሆኖ አግኝቻለሁ። ስለዚህም የምንከተለው የኢትዮጵያን የትምህርት ስርዓት ሲሆን በዓለም አቀፍ ደረጃ ምርጥ ተሞክሮ ያላቸውን እንደ ስቴም ያሉትንና ሌሎች የተለያዩ የተመረጡ ስርዓቶችንም እናካትታለን። different curriculum in our school አልግራ የበሳው ወለከተ በበስኝና ማኔ የቀድሞ ትምህርት ቤቴ ውስጥ የነበረው የመማር ማስተማር ሂደት ንድፈ ሐሳብ ላይ ብቻ ያተኮረ ነበር። እዚህ ፋሮ ትምህርት ቤት ውስጥ ግን ሁሉንም ነገር እየዳሰስን የቤተ ሙከራ ስራዎችንም ራሳችን እየሰራን ስለምንማር የተሻለ ዕውቀትን እያገኘን እንደሆነ መናገር ይችላል። አታን ገደኔ ሸቀለ This is advantage ባዳሪ ትምህርት ቤት ውስጥ መማር ጥቅሙ ተማሪዎች ሁሉ ጊዜ ከኛ ጋር ስለሆኑ ከመደበኛ የትምህርት ሰዓት በኋላ የተማሪዎችን ሁለንተናዊ ክህሎትና ስብዕና የሚያሳድጉ እንደ ስቴም፣ ሮቦቲክስ፣ ኮዲንግ፣ ኢንጂነሪንግ፣ የቧንቧ ስራ፣ መኪና ማሽከርከር፣ ስነ ጥበብና የምግብ ዝግጅት የመሳሰሉትን ፕሮግራሞች እናስተምራቸዋል። For them to learn 21st century skills ከትምርታችን ጎን ለጎን አንደኛ የዶርም ህይወትን እንለምዳለን። ዩኒቨርሲቲ በመንሄድበት ጊዜ ለኛ አዲስ አይሆንም። እንደምናውቀው ከሙሉ ቤኒሻንጉል የምንመጣው የተለያየ ሃይማኖት፣ የተለያየ ብሔርና የተለያየ አስተሳሰብ ያለንን እሱን ዳይቨርሲቲያችንን ዩኒቲ አድርገን መኖርን እንድንለምድ እንደዚሁም ደግሞ ሙሉ የማህበራዊ ኑሮን ያስለምደናል። ከዚያ በመቀጠል ደግሞ አሁን ለራሱ የተጀመረ የክበብ አባላት አለን። ከትምርታችን ጎን ለጎን የምንወስዳቸው የኛን ስብእናችንንም ሆነ ደግሞ ሌሎች ክህሎታችንን እንድናዳብር የሚያስችሉን የሚሰጡን ለምሳሌ የላብራቶሪ የሳይንስ ክበብ አለ። የስቲም እንደዚሁም ሮቦቲክስ መፍጠር ሊሆን ይችላል። ሌሎች ቴክኖሎጂ ጋር የተገናኙ ስራዎችን የሚያሳልጥም እንደዚሁ ክበብ አለ። እያንዳንዱ ክበብ ለኛ ለወደፊታችን ትልቅ የሚባል አሻራን ጥሎ የሚያልፍ ስራን የምናገኝበት ትምህርት ቤት ነው። ደንማኒ ቆሾው ክበይር ደንሞሴ ረብቆሶኑ አረ ጼን መጻፎ ደትፈን አኔ አንዶ ኮምፒውተሪ ክላስ ነረ ኮምፒውተሪ ነረ ኮምፒውተሪ ነፋይ የትምህርት ቤት ከሌላ ትምህርት ቤት የሚለየው የተሟላ ቤተ መጻሕፍት፣ ቤተ ሙከራዎች፣ የ24 ሰዓት የኢንተርኔት አገልግሎት ስላለን እንዲሁም መምህራኖቻችንንም በምንፈልገው ሰዓት በአቅራቢያችን ማግኘት ስለምንችል ምንም ነገር ሲከብደን ወዲያውኑ መልስ ማግኘት እንድንችል አድርጎናል። በፋው ማኑረ ቦን ኖጌ ሰዓት እንዳትስር ከኔ ተሰዓቱ አቶ ፈልቶነ ኖ አትመን ሸራ አኔ ዳቾ ካንፎ ፋሮ ሚለየ ምንድነው? አንደኛ በክልሉ ያሉ ሴቶችን ብቻ ስለሆነ በተለይ ክልል ደግሞ በተመተነሽ ከሌሎች ክልሎች ወደ ላይ ቀረ ስለነበር ከነሱ ላይ በመስራቱ በጣም ደስተኛ ነኝ። ሁለተኛ ደግሞ ያሉት በተለይ ማቴሪያል ኤጁኬሽናል ማቴሪያልስ አቅርቦቶች ከመጠን በላይ ናቸው ማለት ይቻላል። ሁለተኛ ከሰዓት አጠቃቀም ጋር ከዚህ ተማሪዎችና ክላስሩም ማኔጅመንት ከአንድ ክላስ ማክሲመም 20 ተማሪ ነው ያለው። ስለዚህ ከሌላው ይሄ በጣም የተለየ ያደርገዋል። እንደገና መምህራንም ሲገቡ
የመልመላው ሂደት ትንሽ ሌላ ከሰራበት ለየት ያለ ስለሆነ እነዚህ ከሌሎች ትንሽ ይለያል ይያስባለሁ። በነበርኩበት ትምህርት ቤት የሚደረገው የመማር ማስተማር ሁኔታ ይሄ አክቲቭ ለርኒንግ የምንለው አይነት አይደለም። ያንን የሚጋብዝም ሁኔታ ስለሌለ ሞር እኛን ዴሊቨር የምናደርገው ለተማሪዎቹ እኛን ሌክቸር ሜቶድ የሚለው ነው የምንጠቀመው። እዚህ ግን ምንድነው ተማሪዎቹን አሳታፊ በሆነ መልክ ያው እንደምታውቁት ቦርዲንግ ስኩል ነው፣ የሴቶች ትምህርት ቤት ነው። ሴቶችን ማስተማር ደግሞ ህብረተሰብን ማስተማር ነው። ሴቶቹ የሚበቁበትን ማለትም በሁሉም በትምህርትም በብዙ አቅጣጫ የሚፈልጉትን ሁሉ የሚያገኙበት ትምህርት ቤት ነው። በጣም በብዙ አሁን ማለት በዚህ ደቂቃ መናገር የምችል አይነት አለን። ብዙ ልዩነት አለ። ከመደበኛ የትምህርት ሰዓት ውጪ እውቀትና ክህሎታችንን ለማበልጸግ ትምህርት ቤቱ የተለያዩ ነገሮችን ያደርግልናል። ለምሳሌ ብስክሌት ማሽከርከር እንድንችል ያለማምዱናል። እንዲሁም የተለያዩ ክበባትን በማቋቋም ሌላ እውቀቶች ማግኘት እንድንችል ትምህርት ቤታችን ይረዳናል። ብቆች ተቆብኝ ቀሎ ካፎ ያኔም በገራ ገሌ ተለናለ አፍቅ ጅነንጉ ንጉ ያኔም ባላት ቀሊ ጉተን መደረሰን በልሃኩ ሞይ እዚ ትምህርት ቤት ከትምህርት ቤቱ ባለፈ የተለያዩ የስፖርትና አይምሮ ማበልጸጊያ የሚሆኑ እንቅስቃሴዎችን እናገኛለን። በነበርኩበት ትምህርት ቤትም ሆነ የመኖሪያ አካባቢ ለሴት ልጆች ስፖርት መስራት ያን ያህል የተለመደ አይደለም፣ እንዲሁም ባህሉም አያበረታታም። እዚህ ግን የተለያዩ ስፖርታዊ እንቅስቃሴዎችና ሳይንሳዊ ስራዎችን በመስራት የአካላዊም አይምሮዊም እድገታችንን እናበለጽጋለን። እኛ እዚህ የምናደርገው የ21ኛው ክፍለ ዘመን ክህሎቶችን በተማሪዎቻችን ውስጥ ማስረጽ ነው። በራያችን መሰረት ተማሪዎቻችን በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ማድረግ ላይ እንሰራለን። ይህንንም ለማሳካት ከመደበኛ የትምህርት ጊዜ በኋላ የተማሪዎችን ክህሎት የሚያበለጽጉ ፕሮግራሞችን ቀርጸን እንሰራለን። በማንኛውም ትምህርት ቤት በተለይ ባዳሪ ትምህርት ቤቶች ውስጥ ቅድሚያ የሚሰጠው ለተማሪዎች ነው። ስለሆነም ዋነኛ ትኩረታችን የተማሪዎች አእምሮ ልማት ላይ ሲሆን ከዚያ መምህራንና ወላጆች ላይ እናተኩራለን። ከየትኛውም አካባቢ ብሔርና ሃይማኖት የመጡ ቢሆን ተማሪዎቻችንን በኩል አይን ነው የምናያቸው። ሁላችንም በፋሮ ፋውንዴሽን ስር አንድ ነን። መምህራኖቻችን ጋር ያለን ግንኙነት ልክ እንደ አባትና እንደ ልጅ ነው። አሁን ለምሳሌ በፊት የምንማርበት ትምህርት ቤት ጥፋት ስናጠፋ ሊቆጡን ይችላሉ። ይሄ ነገር የለም እዚህ ማለት ፍሪ እንትን ነው እንትን የምንለው። ያ ማለት ከስነ ምግባር እንወጣለን ማለት ሳይሆን ግን ከአስተማሪዎቻችን ጋራ ልክ እንደ ወላጅ ከአስተማሪዎቻችን ጋር ብቻም ሳይሆን ከሁሉም እዚህ ካሉ ሰራተኞች ጋር ግንኙነታችን ልክ እንደ ወንድምና እህት እንደ አባትና እንደ ልጅ ነው ማለት ነው። ልጆች ወደዚህ ሲመጡ ከዘጠነኛ ክፍል ጀምሮ ነው የምንቀበለው። ዶርም ላይ የዶርም ላይፋቸው ጥሩ እንዲሆን ልክ እንደ ቤተሰብ ነው የምንንከባከባቸው። በጣም ንጽህናቸውን እንዲጠብቁ፣ በሰዓት ትምህርት ቤት እንዲሄዱ፣ ከታመሙ የመንከባከብ ስራ እንሰራለን።
የሳይኮ ሶሻል ሰፖርት እንሰጣለን እንመክራቸዋለን በትምህርታቸው ጠንካራ እንዲሆኑ ትምርቱን የማገዝ ስራ እንሰራለን ኤኒ ታይም ለሊትም ሆነ ቀን ምንም አይነት ነገር ሲያጋጥማቸው እኛ ኦቨርናይት ነው እናደረው ለሊት አዳሪ በተራ ነው እናደረው በማንኛውም ሰዓት አንኳኩተው እኛን ይጠሩናል እንደ ቤተሰብ የህክምና አገልግሎት አላቸው ክሊኒክ አለ እዚህ ለሊትም ይሁን ቀን እንዲታከሙ ይደረጋል ከዚህ ተቋም ውስጥ ካለው ክሊኒክ በላይ ከሆነ ደግሞ ወደ አሶሳ ሪፈር ይደረጋል ከዛ ውጪ ትምርት ቤቱ ሙሉ ወጫቸውን ሸፍኖ ምን ብሎ ነው የሚያስተምራቸውና እኔም በዚህ በጣም ደስተኛ ነኝ ሴቶቹ በትምርታቸው በጣም ጠንካራ ናቸው ልጆቹ ብዙ ሰዓት ያነባሉ ፕሮግራማቸውን በደንብ የሚሰጣቸው ነገር ይከታተላሉና ያንን ነገርም እንዲያደርጉ ኮንቲኒየስሊ የሆነ እኔ እንደ ፕሮክተር እንደ ቺፍ ማትረን በየሁለት ሳምንቱ የግንዛቤ ማስጨበጫ ንጽህናቸውን እንዲጠብቁ ሁሉ ነገር እንዲያደርጉ እነሱን ትሪት የማድረግ የመምከር ስራ የካውንስሊንግ ስራ እንሰራለን ቦርዲንግ ስኩል በተፈጠረው ያው ተማሪዎችን መምራን ማብረው ነው ያሉት ስለዚህ ኤቭሪ ታይም መምራን ሬዲ ናቸው ማለት ነው ማታ ዱቲ ቲቸርስ አሉ ኢቭን ተማራች ያነበው የሆነ ነገር ባይገባቸውም ዱቲ ቲቸሩ መመሩን ደውሎ ምናምን እንዲመጣና ኤክስፔንድ ያደርግላቸው ይደረጋል ስለዚህ ሙሉ 24 ሰዓት አብረን ስለላለ ከሌሎች ትምህርት ቤት ቃል ብቻ ከሚማሩት ይሄ ደግሞ ለየት ያደርጋል ማለት መምህር ስትሆን ያው እነት ነው እኔ አሁን ሴት መምህር ነኝ አይደለም እዚህ ላይ ብቻ ሳይሆን በነበርኩበትም ትምህርት ቤት ሴት መምህርም ነኝ እናትም ነኝ በተቻለው አቅም ያው በሚቻለው አቅም እንዳልከው ክላስ ውስጥ በሚያጋጥማቸውም ከክላስ ውጪ በሚያጋጥማቸውም ነገር እንደ ቤተሰብ ነው ስፔሻሊ እዚህ ግቢ አብረን ነው የምንኖረው አብረን ነው የምንበላው አብረን ነው የምንጠጣው ቤተሰብ ይናፍቃሉ ወር ብዙ ነገር ያጋጥማቸዋል ያንን እያንዳንዱን ፊልም ያረጉትን ነገር አብረን ሼር አርገን እንደዛ ከዛኛው የሚለየው አንዱ ፓርት ምንድነው በጣም ቅርበት አለን አንድ ላይ ነው የምንውለው የምንበላው የምንጠጣው እዛ ግን የሆነች 40 ደቂቃ ነው የምቆየው ከዛ ገብቼ ወደ ቤቴ ነው የምሄደው ሞር ፋሚሊ ነው አብሯቸው የሚሆነው እዚህ እኔ ነኝ እናታቸው ፕሮክተሮች ናቸው እናታቸው ማንንም ሌላ ይላቸውም ኤቭሪቲንግ የሚሰማቸውን የሚያስቡትን የሚያጋጥማቸውን ችግር እንደ ጓደኛ እንደ ቤተሰብ ኢቭን እነሱ ማይፈሩም አብረን ስለሆነ የምንበላው የምንጠጣው የምንወጣው የምንገባው ሁሉ ነገር ሼር ያደርጉናል ማድረግ በሚችለው አቅም ሁሉ እኔ ማድረግ የምችለውን ኦር እኔ ካኔ አቅም በላይ ከሆነ ወደሚፈልገው ነገር ያደርግ በሚችለው በቃ ቤተሰብን ፊል እንዳያስቡ መርዳት ባለብን ነገር ሁሉ አብረናቸው ነን ፋሮ ፋውንዴሽን ይህን የመሰለ ትምህርት ቤት በዚያ አካባቢ በመከፈቱ ለበርካታ ሴት ተማሪዎችና ለወላጆቻቸው ትልቅ የፎታ ስሜትን መፍጠር ችሏል በአሁኑ ሰዓት ቁጥራቸው 123 የሚሆኑ ተማሪዎች በትምህርት ቤት ውስጥ ትምህርታቸውን በመከታተል ላይ የሚገኙ ሲሆን ፋውንዴሽኑ ይህንን ቁጥር ከፍ በማድረግ በክልሉ የሚገኙ ሌሎች ሴት ተማሪዎችን ተቀብሎ የሚያስተምርበትን ስራ እየሰራ እንዳለ ለመገንዘብ ችለናል በጣም ከፍተኛ ደስታ ነው የተሰማኝ የትም አይገኝ እድል ነው በዚህ ከማከል ከ700 ኪሎ ሜትር በላይ ርቆ በጣም ገጠር ውስጥ እንደዚህ አይነት እድል በመፈጠሩ እንደ ወላጅም እንደ ዜጋም በጣም ደስተኛ ነኝ እኔ አሁን እሷ እንዲህ አይነት ደረጃ ላይ ትደርስልኛለች ብዬ አልገምትም ነበር ወደዚህ ስትላክ ከሴቶች ልዩ ሆና ነው ወደዚህ የተላከችው ከዚህ ስትመጣ 3 ነው የመጡ ከቤተሰቦቼ 3 ሆኖ ነው የመጡ እሷ አሶሳ ፈተና ስታልፍልኝ በጣም የተሰማኝ ደስታ መግለጽ አልችልም አሁንም እንዲህ አይነት ደረጃ ላይ ስለደረሰልችልኝ ትደርሳለች ብዬ አልገምትም ነበር እንዲህ አይነት ደረጃ ላይ ግን ስለደረሰልችልኝ በጣም ድርጅቱና በራሴ ስምና በወረዳዬ ስም ወይ
ባለኝ ደስታ በጣም ነው የሚያመዘግነው። ልጄ እዚህ ትምህርት ቤት መጣ ከገባች በኋላ ከፍተኛ ለውጥ ነው ያሳየችው። በፊት ከነበራት ሁለንተናዊ ለውጥ ነው። ትምህርት አቀባበሏ፣ በትምህርት አጠናኗ፣ በተግባቦቷ፣ አጠቃላይ በብዙ ክሎት ላይ ብዙ ችሎታዋ በጣም ነው የተቀየረው። በተግባር የምታሳየው ተናናሾቿንም ስታስጠናና ለእነሱ ምሳሌ በምትሆኑ ነው እና በጣም ትልቅ ለውጥ ነው ያሳየችው። ተማሪዎቼ የኢትዮጵያ እንዲሁም የአፍሪካ መሪዎች እንዲሆኑ ነው የምፈልገው። የመጀመሪያዋ የሴት ጠቅላይ ሚኒስትር ከዚህ ትምህርት ቤት እንድትወጣ እሻለሁ። ያኔ ለአህላመን ቆነማኔ አሱጋጣይረማኔ አገደረን። ወደፊት ተምሬ ራሴንም ቤተሰቤንም ሀገሬንም ማገልገል እፈልጋለሁ። ለክ እንደ ፋሮ ፋውንዴሽን አይነት ድርጅት መስርቼ የተቸገሩ ሰዎችንም መርዳት እፈልጋለሁ። ፓይለት ሆኜ ራሴንም ማየት እፈልጋለሁ። አላስ አዳረን ቆንዳንኝነን ቀብሌ as I have told you the school are working እንደነገርኩ ትምርት ቤቱ ምንም ትርፍ ሳይፈልግ ለወደፊቷ አፍሪካ የሚሰራ ነው። እኔም እንዲሁ ሰዎችን የሚጠቅም ስራ ላይ መሰማራት ፈልጋለሁ። ዶክተር መሆንም ፈልጋለሁ። In the future I want to be a chemist. ወደፊት መሆን የምፈልገው የኬሚስትሪ ባለሙያ ነው። ታላቅ የኬሚስትሪ ባለሙያ ስለ ማዕድናትና ሌሎች የተፈጥሮ ነገሮችን መመራመር ፈልጋለሁ። በተፈጥሮ በጣም ስለምሳብ አዳዲስ ነገሮችን ፈጥሬ ራሴንም ሀገሬንም ማገዝ ፈልጋለሁ። Create new things. If it is God's will, I am just thinking to be a lawyer and also an economist. Maybe I will come up with a new profession. የእግዚአብሔር ፍቃድ ከሆነ የህግ ባለሙያና ኢኮኖሚስት መሆን ፈልጋለሁ። ምናልባትም አዲስ የስራ አይነት ልሰራም እችል ይሆናል። በአለም አቀፍ ደረጃ ተጽዕኖ መፍጠር የምችል መሪ ሆናለሁ ብዬ ተስፋ አደርጋለሁ። ለወደፊቱም ተማሪ ሆኜ ሳይሆን በአፍሪካ እንዲሁም በአለም ላይ ተጽዕኖ ፈጣሪ ሆኜ ለሌላ ቃለ ምልልስ እንደምንገናኝ አምናለሁ። And I believe that we will meet in a new interview, not as student of Faro School, but as a leader of the whole, influential leader of Africa and the world. I'm just taking the physics tamarat leer. Mani akkono rani physics to otto. Yeni helm lawadafitu physics tamirtin adnichi physicist bemahon sile planetoch memmeramerna maokna. Mitsalosh and arish not notora sile planetoch si ayudano gefa. I believe in this. A school is defined by the alumni. Ani beziyamnalu andin timirt bet yemtawqo betimirt betu yeqermo tamariochu no tamariochu ko wottu bohala no timirt betun bedenb mawaqem nichilo yenyam teleko yemiyannekaqay memmar mastamar kebabin mefter sihon bezihim aimrawi yesine migbar menfesayina akalay biqatin mamtatim felgal bemecherasham menasakaw gib በህይወታቸው ሙሉ እውቀትን የሚቀስሙ ተማሪዎችን ማፍራትን አስበን አብዛኞቹ የትምህርት ተቋማት የአይምሮ ልማት ላይ ብቻ የሚያተኩሩ ናቸው። እኛ ግን ሁለንተናዊ እድገት ላይ ነው የምናተኩረው። በዚህም የስነ ምግባር፣ የአይምሮና አካላዊ ብቃት ላይ አተኩረን እንሰራለን። That is a moral, physical and spiritual. So the Faro Foundation has four key pillars: education, health, water and agriculture. የፋሮ ፋውንዴሽን አራት ቁልፍ ስራዎች ላይ ያተኩራል። ትምህርት፣ ውሃ፣ ጤናና እርሻ ላይ። በኢትዮጵያ በቤንሻንጉል ክልል የትምህርት ስራን እጅግ ጠቃሚ ሆኖ አገኘ ነው። ወደ ክልሉ መተን ክልሉ ምን እንደሚያስፈልገው ለመረዳት ስንሞክር ከሁሉም አካላት የምናገኘው ጥቆማ በሴቶች ትምህርት ላይ ትኩረት አድርገን እንድንሰራ ነው። በክልሉ ያለው የሴቶች የትምህርት ተሳትፎ አነስተኛ በመሆኑ እኛም እዚህ ላይ አተኩረን መስራት እንደሚገባን አሰብን። አላማችንም በክልሉ ውስጥ ለሚገኙ አቅም ላላቸው ሴት ተማሪዎች የሚመጥን ጥራት ያለው ትምህርት ቤት መስራት ሲሆን ተማሪዎቹ አቅማቸውን አውጥተው የሚጠቀሙ ሆነው በትምህርታቸው ብቻ ሳይሆን በማህበራዊ መስተጋብራቸውም የተሻሉ እንዲሆኑ ማድረግ ነው። Both learning academically but also socially. ፋሮ ፋውንዴሽን እንግዲህ በአሁኑ ሰዓት እየሰራን ያለነው እዚህ ክልል ውስጥ ብቻ ነው። ግን ወደፊት ከዚህ ክልል ውጪም ሌሎች ስራዎችን ማስፋት እንፈልጋለን። በተለይ በአማራ በኦሮሚያ ክልል አካባቢ
የትምህርት ፕሮግራማችንን ይዘን መሄድ እንፈልጋለን። ይሄን ደግሞ በቅርቡ ለማድረግ ጥናት እያካሄድን ነው። በተለይ የትምህርቱን ፕሮግራም ለማስፋትና ብዙ ተማሪዎች ተጠቃሚ የሚሆኑበትን ነገር ለማድረግ ጥረት እያደረግን ነው። የምናስተምራቸው ልጆች ደግሞ በዚህ በሃይ ስኩል ደረጃ ብቻም ሳይሆን ዩኒቨርሲቲም ሲገቡ የፋሮ ስኮላርሺፕ ፕሮግራም ስላለ ያንን ተጠቅመው የተለያየ ቦታ ከሀገር ውጭም ቢሆን ተምረው ተመልሰው መጥተው ለህብረተሰባቸው የሚያገለግሉበት የሚሰጡበትን ወደዚህም ትምህርት ቤት መጥተው ለሌሎቹ አርአያ የሚሆኑበትን ነገር ለማመቻቸት ነው የምናስበው። ፋሮ ተቋምን ለመሰረቱልን ለሁሉም ሰዎች ለሁሉም አካላት ታላቅ ምስጋና አለን፣ አክብሮትም አለን። በህይወታችን ይህ ነው የማይባልን አሻራ ጥለውልናል። ለመሻሻላችን እዚህ ለመድረሳችን ውጤት እንደዚህ ለመሆናችን ምክንያት ስለሆነን በጣም እናመሰግናለን። ወደፊት ከዚህም በላይ ትልቅ ሁነን ትልቅ አድርገን በትልቅ ደረጃ ላይ ትልቅ ስሙን እንደምናስጠራ ተስፋ እናደርጋለን እና የፋሮ ተማሪ መሆን እጅግ የሚያኮራ ደስ የሚያሰኝ ቀና መሆኑን መናገር እወዳለሁ። ለሁሉም እዚህ ጋር ለተባበሩት እዚህ ላደረሱ ለሁሉም ሰዎች ከመምህራን እስከ ትልቁ የፋሮ ባለቤት በጣም ነው የምናመሰግነው። እግዚአብሔር ሁለታችሁን ይመልስ። ሴቶችን ማስተማር ህብረተሰብን ማስተማር ነውና የፋሮ ፋውንዴሽን እንደ ቤንሻንጉል ያሉ ልማት በሰፊ ያልተስፋፋባቸው የሀገራችን ክፍሎች ውስጥ ለሚገኙ ሴት እህቶቻችን